ለመወቃቀስ ሳይሆን ጣት ለመቀሰር ሳይሆን እንዶ መጠየቅ አለበት ማን ነው ሊጠየቅ የሚችለው ዝም ብለ በጠቃላይ ግን እንደው በጣም መወቀስ አለበት ማን ነው ብትለኝ ፊደል የቆጠረው ህዝብ በጠቅላላ እንደኔ አይነቱ ተማሩ ከሚለው ይሄ ፈተና በመምጣቱ የቱን ያህል ያ ችግር ውስጥ ለውስተር መጥምጦ እንደነበረና ዝም ቢባል ኖሮ እንደሚበልጥ ችግሩ የሚመጣው ተማሪዎቹ ያደጉ ነው የሚሄዱት ወጣቶች ናቸው በእድሜያቸው ነው የሚለካው ቆሞ አይጠብቁም 800 ሺህ ተፈትኖ 30 ሺህ አለፈ እንደገና 900 ከተባለ ያላለፉት ምን ይሆን በአንድ በኩል ወደቀ ይያልክ በየቀኑ መዘመር በሌላ በኩል ደግሞ ሶሉሽን ፍለጋ ሲመጣ እንቅፋቶች መፍጠር ማን የለበትም ይሄ ዝም ብሎ በየጊዜው ሁሉ ሰው የሚያወራው የፖለቲካ ቋንቋ አይደለም ወድቋል ትውልድ እየገደልን ነው ምናምን እና ይሄ ሁላችንም እንሰማው ነው we know the facts እሱ መደጋገም አይደለም ሶሉሽን የሚሰጡት ትምህርት ኳሊቲ ሊያመጣ የማይችል ከሆነ ፋሲሊቲያቸው የተሟላ ካል አይደለም ዘላቂነት ማወጣ ከሆነ መዝጋት አለባቸው በራሳቸው መዝጋት አለባቸው ፈተና እኮ ራስን የቻለ በፍልስፍናም ከሄድክ ፈተና የመጨረሻው የሰው ልጅ የመረካ መሳሪያ አይደለም ወርቅ የሆነ ሲስተም ያለበት አገርም እንደ አሜሪካ ያለ በወላጆች ተሳትፎና በተማሪዎች ጥንካሬ ነው ትምህርት ቤቱ እየጠነከረ ያለው ሰደንሊ ማለፊያውን ስትለውጠው ልጆች ተለውጧል ማለት አይደለም ሲስተሙ ተለውጧል ማለት አይደለም ለመለወጫ ጊዜ ያስፈልጋል እንጂ ዝም ብለህ ባንጀል ልታረጋጭ አትችልም ያው እንግዲህ ከዚህ ጋር በተያያዘ ቀደም ሲል አንተ እንደዚህ መወቃቀሱን አልፈልገው መፍትሄ ማምጣቱ ነው በተባበረ ክንድ የሚል መንፈስ ይዘ ነበር ስትናገር የነበረውና ፕሮፌሰር ብራውንም ባለፈው ሪፖርት ሲያቀርቡ በዚህ ከተጠያቂነት አንጻር ሸሽቷል ተብለው ትንሽ ምልከታ የሰጡም ሰዎች ነበሩ ተጠያቂ ማን ነው ተጠያቂ ለመወቃቀስ ሳይሆን መፍትሄውን ለማምጣት ችግሮቹን አየናቸው የሲስተም ችግር ነው ብለናል ያንን ሲስተም ወደ ማቅናት ነው የምንሄደው በኋላ ካንተ ጋር ምልከታን የምትሰጠን በስፋት ካንተ የምንወስደው ነገር ብዙዎችም የሚመለከታቸው ሁሉ ተከታትለውት ያንን ነገር ይተገብሩታል ወይም ደግሞ በቅርበት ካንተ ጋር ተገናኝተው ይመክራሉ ብዬም ገምታለሁ ግን ለመወቃቀስ ሳይሆን ጣት ለመቀሰር ሳይሆን እንደው መጠየቅ ካለበት ማን ነው ሊጠየቅ የሚችለው በዚህ ምክንያቱም ሲስተሙ 15 ዓመት ብቻ አይመስለኝም ከዚያ በላይ ነው እዚህ ደረጃ ሲቆይ ፖለቲካውን የሚጠየቀው ምንድነው አለማውቃችን ነው የማይሆን ሰው ቦታው ላይ ስለምንሾም ነው ምናልባት በዘርፎ የሌለበት ሰው ምን ማን ነው ተጠያቂ አስተሳሰባችን ነው ተጠያቂው ወላ አገስ ባንደኛ ደረጃ ተጠያቂዎች ሁላችንም ነው በትምህርት ዓለሙ ላይ የተሳተፉ ሰዎች በሙሉ ተሳተፈ እንትን ኃላፊነት አለበት ወላጅም በለው ተማሪም በለው ትምህርት ሚኒስቴርም በለው ፓርላማ ያለው ኮሚቴም በለው ይሄን የሚመለከት ምሁራንም በል በየቦታው ያሉ ይሄ ነገር እየተንሸራተተ ሲሄድ ዝም ብለን ካለፍነው ፖለቲካም በለው እያየነው እየተነጋገርንበት እያወቅነው ነው ሲንሸራተት የተመለከትነው ስለዚህ ኃላፊነት ሁላችንም ነው ለምሳሌ አንድ ጥሩ ነገር ቢሰራ ኖሮስ ትምህርት ሚኒስቴር ዘንድሮ ያሳለፈው የወደቁት 3% ሳይሆን እንትን ያለፉት 3% ሳይሆኑ ያለፉት 97% ሆኖ ቢሆን ኖሮ ሁሉ ሰው ከሰክሰሷ ስቶሪ ለመካፈል የኛ ውጤት ነው የኛ ውጤት ነው የኛ ውጤት ነው ብሎ ያወራ ነበር ይሄኛውም እኮ ሲመጣ የኛ ጉድለት ነው ብሎ መውሰድ እኮ ልክ እንደዛኛው እኩል ነው ለኔ እንደውም ጉድለቱን አምነ መውሰዱ ሞር ኃላፊነት አለው አላል ስለዚህ ለጥሩ ነገር አብረ ተሻምተ ሴሌብሬሽን ውስጥ ምትገባ ከሆነ ችግር ሲያጋጥም ለዛም እናላለም ጥንካሬ ኖሮ የስ እኔም ፓርት ኦፍ ኢት ነው ዝም ብለ በጠቃላይ ግን እንደው በጣም መወቀስ አለበት ማን ነው ብትለኝ ፊደል የቆጠረው ህዝብ በጠቅላላ እንደኔ አይነቱ ተማሩ ከሚለው እሱ ነው ችግር ያለው ይሄን ሁሉም ሰው ያወቀ መጻፍ የጻፈ ስልጣን የተሰጠው ሹመት የተሰጠው መስሪያ ቤት የተሰጠው የትምህርት ጉዳይ እንደዚህ የሆነ ሲሄድ መምህሩም አስተማሪውም ፕሪንሲፓሉም whatever እነዚህ በተለይ ከዚህ ህዝብ ተምረን በትስትክሻ ተምረን ትንሽ ዕውቀት አግኝተን ፖዚሽን ያለን ሰዎች በሙሉ ጥቂቶች ነው ኦኬ ይሄ ግሩፕ ትልቁን ኃላፊነት የሚይዘው ይሄ ነው ብዬ አስባለሁ
ምክንያቱም ያወቅነው ከሆነ መጨፋጨፍና መጨቃጨቅ ምናምን ማለት ይገባን ነበርና አሁንም ነው ወቅሰው ራሴ ወል ግዜ በየቦታው አመለው ነው እኛ የተማነው ሰዎች በተለይ ትምርትን በመለከት ሌላውን እንኳን ለተው ትምርትን በመለከት የተማረው ህዝብ ኃላፊነት ሰጠው ህዝብ ኃላፊነት የመንግስት ብቻ አይደለም እኛ እኔ የግል ነው መራው ግን ኃላፊነት አለብኝ እንደወላጅም ኃላፊነት አለብኝ አልጆችን በትክክል ማስተማር ምናምን ስለዚህ ኃላፊነቱን ዝም ብሎ የከለጉለት ነው የከለጉለት ነው በማለት እንደ ሀገር ሁሉም ትምርት ነክ ላይ የተሳተፈ በሙሉ ኃላፊነት አለበት ሼር ማድረግ ችግሩ ያ ከገባው ከሌከሌ ብሎ ጣት መቀሰር ሳይሆን አዎ የኔም ችግር አለ ያንተም ችግር አለ together አንነገር እናድርገው ብሎ ወደዛ መሄዱ ነው የሚሻለው አሳይቶናል ይሄ ፈተና በመምጣቱ የቱን ያህል ያ ችግር ውስጥ ለውስተር መጥምጦ እንደነበረና ዝም ቢባል ኖሮ እንደሚበልጥ እንዲያባሰ እንደሚሄድ አትሊስት ቆም ብለን እንድናስብ ያደረገ ይመስለኛል ከዚህ በኋላ ያለችው ቻሌንጅ እንዴት አድርገን ነው ታዲያ እምርታም እናሳየው ስትል ዝም ለሰደል እንደወደቀው ወዳሊዝም ወደ ሰማይ ወጣ እድገት ትንሽ እንትን ያስፈልጋል ደረጃዎች ያስፈልጉታል ስለዚህ የታይም ጉዳይ ያስፈልጋል ፕላን ያስፈልጋል ቆሱን አውቀናል እንዴት እንወጣው ለሚለው በኔ ግምት ቢያንስ 5 አመት ያስፈልጋል ይሄ የመፍትሄው አካል ነው የመፍትሄው አካል ነው እሱን ወደ መጨረሻ ላይ ማጠቃለያ ታደርግልኛለህ መልካም ሐሳቤ በትንትን እንዳይልብኝ አሁን አብዛኛው እንግዲህ ብዙ ሰው የሚለው እሺ ችግሩ ተፈጠረ እንዴት ተፈጠረ የሚለው ከስር መፈተሽ አለበት ገና ብዙ የሚታዩ ጉዳዮች እንዳሉት ይስማኛል አብዛኛው ግን አሁን ትኩረቱ ስበት ያለው እጣ ፈንታቸው ምንድነው በተለይ የ12ኛ ምርቀቂያ ፈተናን ውጤት ያለመጡ ልጆች ይሄ ከባድ እና እዚህ ላይ ራሱ ተሰርቶ መፍትሄ የሚፈልግ ይመስለኛል ምክንያቱም በሰው ልጆች በትውልድ እድሜ ላይ በደንብ መሰራት አለበት የታሰበ ነገር ካለ አንተ ምታስበው በእይታ ደረጃ ካለ እሱን ተነግረናል በጠቅላላ ስንመለከቱ ተማሪዎቹ ይሄ አይነት ችግር እንዳጋጥም ከስር ጀምረን መሻሻል ቅድም ደጋግሜ እንደተናገርኩት ሲስተማችንን መፈተሽ ይኖርብናል ይሄ በመጠን ቢሆን እየተደረገ እንደሆነ ይስማኛል ሲስተሙ መፈተሽ አለበት ይሄ ማለት ምን ማለት ነው መማር ማስተማር በዋናነት መምህራን አሉበት ተማሪዎች አሉበት እነዚህ ሁለቱን ተዋናያን እንዴት አድርገን እንርዳቸው ነው አይደለም ውጤቱ ቆንጆ እንዲሆን ይሄን ለማድረግ ቆሳቁስም ኢንፍራስትራክቸር ምናም የሚባለው ነገር አለ አይደል ስለዚህ ጥርት ያለ ጥናት ያለውና በትገባራ ላይ የታየ መሆን አለበት ጥናት አጥንተ ፖሊሲ አውጥተ ቁጭ ብታደርገው ስራ ላይ ካላዋልከው ምንም ውጤት አያመጣው ችግሩ የሚመጣው ተማሪዎቹ ያደጉ ነው የሚሄዱት ወጣቶች ናቸው በእድሜያቸው ነው የሚለካው ቆሞ አይጠብቁም ስለዚህ ሲስተሙ ስታስገባ አንተ ፈጠን ማለት አለብህ መዘገየት የለብህም ይሄ አስባለሁ ሁለት አይነት ነገር ነው የሚመለከተው ልጆችን ወጣቶችን በሚመለከት አንደኛ እዚህ ፈተና ቀደም ጠያቂም እንዳሉት ከዚህ ፈተና ያልደረሱ ልጆች አሉ ኦኬ ስምንት ያክፍል ያሉ ሰባት ያክፍል ያሉ ምናምን አላሉ ሲስተሙ ገና ያልጠጋ ያላሉ ወደ ፈተናው አካባቢ ጠጋ ያላሉ አሉ ይሄ አንዱ ነው ከኤሌመንታሪ ጀምሮ ወደ እነዚህ ይሄን የምንፈልገውን የ50% የማለፊያ የኳሊቲ ሌቭል እንዲያገኙ ምን ይደረግ ነው ይሄ አንዱ ነው ሁለተኛና በጣም የሚያሳስበኝ አሁን የሚያስጨንቀኝ ነገር ያለው ቅድም ያልኳቸው 800 ሺህ ተፈትኖ 30 ሺህ አለፈ እንደገና 900 ከተባለ ያላለፉት ምን ይሆኑ ይሄ በፓይፕላይን ላይ ያለው ተማሪ አንደኛው ተፈተነው ነው ተፈትኖ የወደቀው ወይም ያልተሳካለት ምን ይሆኑ ምክንያቱም አሁን ኦሬዲ ከ1.5 ሚሊዮን ብር ሚሊዮን በላሉ ሚከተለው ላይ ደግሞ እንደዛ የሚሆን ደግሞ ቁጥራቸው ከፍል ነው ስለዚህ ለነዚህ ሜካኒዝም ያስፈልጋል ሲቲዘን ናቸው ፊቸር አላቸው ስለዚህ ምንድነው መደረግ ያለበት ለነዚህ በሚባልበት ጊዜ አለ የተወሰነ ሙከራ ሬሜዲያል የምንለው ማካካሻ የምንለው ትምህርት አለ ለምሳሌ ይሄ በቂ ነው ወይ በእኔ እምነት አይደለም በቂ አይደለም ኦኬ ወደ 13ኛ ክፍል ይሄድ ነው እነዚህ ልጆች እንዲበቁ ከተፈለገ ሌላ የአንድ አመት ትምህርት የስድስት አወር ትምህርት እየሰጠ የወደቁትን ማስኬድ አንድ መንገድ ነው እንጂ ቋሚ መንገድ ሊሆን አይችልም ስለዚህ እነዚህ እንዴት አድርገው ነው ወደ ዩኒቨርሲቲ ሊገቡ የሚችሉት ማያልፉ ቢሆኑ ሌላ መንገድ መኖር አለ ልግለጽልህ
ወደ አሜሪካ ሀገር በትሄድ በጣም ብዙ ተማሪዎች የሚያፈልቀው ኮሚኒቲ ኮሌጅ የሚባለው ነው። ኮሚኒቲ ኮሌጅ የሚባሉት በብዛት ነው ያሉት። መንግስትንሽ ያግዛቸዋል የሚሰጡት አሶሲየት ዲግሪ ነው። ይሄ አሶሲየት ዲግሪያቸው በእኛ ቀደም ሲል በኔ እድሜ እንደማስተዋወሰው የዲፕሎማ ክላሶች ነበር። የሁለት አመት ትምህርት ወስደ የዲፕሎማ ትምህርት ወስደ ዲፕሎማ ታገኝ ነበር። ዲፕሎማ ካገኘ በኋላ ጥንካሬ ካለ ወደ አራት አመት ዲግሪ ይወስዳል። ይሄ አይነት ሲስተም መፍጠር አለብን ብዬ አስባለሁ። እነዚህ ልጆች መርዳት እንዲቻል ያ ቢሆን አሶሲየት ዲግሪ ቢያገኙ አንደኛ ወደ ስራው እንዲያስገድ ያደርጋቸዋል፣ ሁለተኛ ደግሞ ወደ አራት አመት ኮሌጅም ሊሄዱ ይችላሉ። ይሄ የሚሰራበት ሲስተም አለ፣ የታወቀ ነው፣ የተፈተነ ነው። በጣም የምናደንቀውና ዲሞክራሲው ቀጡ ትምርቱ ምናን ምን እንደለው አሜሪካ የሚጠቀምበት ትልቅ መሳሪያ ነው። እኛ ጋር ቲቤት የሚባል ነገር አለ። ልክ እንደዛኛው አይደለም፣ በመጠኑም ቢሆን ጥቃቅን ያንድ አመት የሁለት አመት ሙያ ለመስጠት የሚያስችል ነው። ስለዚህ እንደዚህ አይነት ክሬቲቭ የሆነ ሶሉሽን ፈልገን እነዚህ ልጆች ቁጭ ከሚሉ ወደ መውሰድ አለብን ብዬ አስባለሁ። ሁለተኛ ሌቨሉን በ50% የሚለውን እንዳለ ምናስቀጥል ከሆነ መሆን አለበት ብዬ አምናለሁ። አሁን በፓይፕላይን ያሉትን በምን መልክ ነው ብድግ የምናረጋቸው? ተጨማሪ ክላስ በመስጠት ነው? አስተማሪዎች ሌላ ነገር በማድረግ ነው? እንዴት እናብቃቸው? ዝም ብለን ግን ፕሮሰሱን እንዳለ አስቀምጠን ዝም ብለን ፈተላይ ስደርስና ያቻለው ካልክ ልትከምር ነው። ሞር ኤንድ ሞር ይወደቁ ሊከምሩ ነው ማለት። እኔም ያሳስበኝ እነዚህ ሰዎች እነዚህ ልጆች ምንድን ነው የሚሆኑት የሚለው ነው። ስለዚህ ለዛ መፈተሽ አለበት ሲስተሙ። ይሄን ጨምረናል፣ ተሻሽሏል፣ እዚህ ቦታ ላይ እንደዚህ አርገናል፣ መምህራን በዚህ መልክ ኦሪየንት አርገናቸዋል፣ ይሄ ነገር ተደርጎላቸዋል ክላሶችን የሚል ነገር ከሌለ ወይንም የቱቶሪያል ክላስ አስ ፓርት ኦፍ ዘ ፕሮግራም ገብቷል ተጨማሪ ቅዳሜ ቀን እሁድ ቀን ምናምን አላለም። ይሄ ፓይፕላይኑ ያሉት የሚድኑበት መንገድ መፈለግ አለበት። ይሄ እየተደረገ ከወደ ታች ያሉት ደግሞ ሲመጡ ትክክለኛውን መንገድ ይዘው እንዲመጡ ማድረግ ይቻላል። ለመናገር ቀላል ነው፣ ከባድ እንደሆነ አውቃለሁ። ይሄ ትልቅ ጫና እንደሆነ አውቃለሁ፣ ለመንግስትም፣ ለትምህርት ሚኒስቴርም፣ ለትምህርት ቤቶች። ግን ሁለት ነገር ማድረግ አንችልም። በአንድ በኩል ወደቀ እያልክ በየቀኑ መዘመር፣ በሌላ በኩል ደግሞ ሶሉሽን ፍለጋ ሲመጣ እንቅፋቶች መፍጠር መሆን የለበትም። ትምህርት ብዙ ኢንቨስትመንት የሚጠይቅ ነው። ብዙ ኢንቨስትመንት መጥፋት ያለበት ትምህርት ላይ ነው ብዬ አስባለሁ። እና ይህ ዝም ብሎ በየጊዜው ሁሉ ሰው የሚያወራው የፖለቲካ ቋንቋ አይደለም። ወድቋል፣ ትውልድ እየገደልን ነው ምናምን፣ ይህ ሁላችን የምንሰማው ነው። ዊ ኖው ዘ ፋክትስ። እሱ መደጋገም አይደለም ሶሉሽን። አውቀናው ችግሩን፣ ይሄው ይሄን መስራት ጀምረናል፣ ይሄው ይሄን መስራት ጀምረናል፣ ይሄው ይሄን መስራት የሚለውን 1 2 3 4 5 እየተባሉ ሶሉሽኖቹ ካልመጡልን ዝም ብለን ኮምፕሌን እያደረግን ሄድ ኮምፕሌነርስ ነን የምንቀሩ። የግል ዩኒቨርሲቲዎች ያው አሉ፣ በኮሌጅ በተለያየ ደረጃ እንቅስቃሴያቸው በተለይም አዲስ አበባ ጋር እንደናንተ ማለት እንደ ዩኒቲ ዩኒቨርሲቲዎች ድማ አሉ። ያው አነስ ቢልም ቁጥራቸው ኃላፊነት አለባቸው ብዬ አስባለሁ። ምን አይነት አማራጮች ሊከተሉ ይገባል? አሁን ልክ እንደዚህ አይነት ነገር ሀገራዊ ቅርጽ የያዘ አደጋ ድንገት ሲመጣ፣ አጠቃላይ ደግሞ ሲስተሙ በጣም ከባድ ስራ ስለሚፈልግ የተባበረ ክንድ አትሊስት እንደው ለተማሪዎቹ እንኳን ምን አይነት አማራጮች ወይም ኃላፊነቶች ወስደው ፕሮፖዝ ሊያደርጉ ይችላሉ የሚለውን አጠቃላይ እና በተለይ እንደ ዩኒቲስ ምን የታሰበ ነገር አለ፣ እናንተ ያሰባችሁት ነገር አለ ወይ የሚለውን መጨረሻውን ጥያቄ ልጀምረው እና አንደኛ ነገር ችግሩ እንደመጣ ይህ ችግር ቅድም እንዳልኩ የሁላችን ነው። እንኳን በትምህርት ዓለም ላይ ያለነው ይቅርና ከትምህርት ዓለም ውጭ ያለነው ቢሆን የትምህርት ጉዳይ ሊያሳስበን ይገባል። ስለዚህ ሬሜዲያል ፕሮግራም መጣ ሲባል ዩኒቲ 3000 የሚሆን ተማሪዎች ለሬሜዲያል እንዲዘጋጁ አድርገን ኤክስትራ አክቲቪቲ ነው እንደምታውቀው። ይሄ መምህራን መቅጠር ነበረብን፣ ምክንያቱም የሬሜዲያል የሃይ ስኩል አስተማሪዎች ነው የሚያስፈልጓቸው። ያን አድርገን ተማሪዎቹ እንዲፈተኑ አድርገናል። አሁንም እንቀጥላለን ፕሮግራሙ። ቅድም እንዳልኩ የመሳተፍ አብረን መጓዝ ስላለብን እናደርጋለን። ይሄ ከዩኒቲን በሚመለከት ያደረገው ነው። ኤግዚት ኤግዛሙም ቢሆን እንደዚሁ ኤግዚት ኤግዛሙ በተሳካ ሁኔታ እንትን እንዲል የምንችለውን ያህል ተባብረናል። ወደፊት እንቀጥላለን። ምክንያቱም ኤግዛሚኔሽኖቹ ላይ ፈተናዎቹ ላይ እኔ ችግር የለብኝም። ፈተናዎቹ መኖራቸው
ያለን ንውቀታችን መለኪያስ እስከሆነ ድረስ ለወደፊትም ወዳና ወዲ እንዳይነ እንደ ሚዋጅ ከሆነ መለኪያችን የሆነ ሊያገለግል ስለሚችል መኖሩ ላይ ችግር የለኝ። ችግር ያለው እሱ ብቻ ነው ሶሉሽኑ ወይም እሱ ብቻ ኳሊቲ ያመጣል የምትለው ነገር ችግር አለ እና ያን መገንዘብ ያስፈልጋል። ሁለተኛ ሌሎች ፕሮግራሞች አንድ ስብሰባ ነበረ ከትምህርት ሚኒስቴሩ ጋር የተሰብሰባ ላይ ይሄ ነገር እየበዛ እየሄደ ነው። የሬሜዲያ እነዚህ የሚወድቁ ልጆች ቁጥራቸው እየበዛ ከሄደ ምን እናርክ ምን እንደዳ በየጠየቁ በጥያቄ ቀድም የነገርኩ የአሶሲየት ዲግሪ ማስተት ለምሳሌ ከሶሉሽን አንዱ አሁን as i speak ዛሬ ዩኒቲ ዩኒቨርሲቲ ፎከስ አድርጎ የሚሰራው የአሶሲየት ዲግሪ እንዴት አርገን እንስጥ ማከለ ልጆችን እንዴት እናርገ የሚለው ነው። የና ሐሳብ ስታመጣ ደግሞ ራስን የቻለ ሂደት አለው። ቀደም እንዳልኩ አንድ ሐሳብ ሲመጣ ከዛ ያለው የማይመቸው ከሆነ ወደ አዲስ ነገር መሄድ ላይፈልግ ይችላል። ግን አትሊስት የኔ የሰራን ሌሎች የዲጂታል ዘመን እየመጣ ስለሆነ ስኪል ላይ እነዚህ ልጆች ወደ ስኪል የሚሄዱበት የሁለት አመት ትምህርት የአንድ አመት ትምህርት ያገኙ ስኪል እንደኖራቸው ማድረግ የተለያዩ ስኪሎች ይሄን ሁሉ ማድረግ አለባቸው ይያምናሉ። የግል ተቋማት ለግል ትምህርት ቤት ሃይር ኤጁኬሽን ያሉ የግል ተቋማት ኃላፊነት አለባቸው። በደንብ ኃይለኛ ሆነ ኃላፊነት አለበት እና ቁጥራቸው ወደ 300 ምናምን ገረማ ነው። የኛ አባላት ምንላቸው ወደ 160 ናቸው እኔ አባል ሜምበር የሆኑት። ግን ሁሉን ስለሁሉም ብለን ብናወራ ምናልባትም የዛሬ 20 አመት ምናምን ወደ ግል ተቋማት የገቡ ሰዎች በሙሉ እንደ ቢዝነስ ሆኖ ስለተከፈተ አመቺ ጊዜ ስለሆነ ብለው ገብተውበት ሊሆን ይችላል። ላይሰንስም ሲሰጥ ምናልባትም በደም ትኩረት ሳይሰጠው ተሆኖ ሊሆን ይችላል። 45 ዩኒቨርሲቲ መንግስትም ሲሰራ ኳሊቲ ላይ ትኩረት ሰጥቶ ቢሆን ኖሮ ያን ያህል አይሰራም ይያስባሉ። ስለዚህ ያ አካሄድ ችግር ነበር ማለት ነው ብሎ ግን ፋክቱ መለወስ ለማንችል አለ ነው። አዚ ስቴጅ ምን ማድረግ አለብን? የግል ትምህርት ቤቶች ያላቸው የሚሰጡት ትምህርት ኳሊቲ ሊያመጣ ማይችል ከሆነ ፋሲሊቲያቸው የተሟላ ካል አይደለ ዘላቂነት ማወጣ ከሆነ መዝጋት አለባቸው በራሳቸው መዝጋት አለባቸው ብዬ አስባለሁ። ኦራይት የሌሎችም መንግስት ትምህርት ቤቶችም ቢሆኑ ተማሪ ከሌላቸው አሁን ለሁለት አመት ተማሪ አላገኙ ዩኒቨርሲቲዎች አሉ። ወልዲያን ዩኒቨርሲቲ ብትወስደው ለምሳሌ ሁለት አመት የፈርስት ኢየር ተማሪዎች ሊያገኝ ካልቻለ ምንድነው የሚያደርገው? ኦኬ ይህም ብዙ ኢንፍራስትራክቸር ብዙ ገንዘብ የወጣበት አለ ማለት። ስለዚህ የመብዛት ጉዳይ ኳንቲቲ ጥሩ ነው ሁሉ ነገር የተሟላ ከሆነ፣ ግን ኳሊቲ አነስ ብሎ ሁሉ ነገር የያዘ መሆን አለበት ብዬ አስባለሁ። ስለዚህ አዎ የግሎችም የምንችለውን ያህል አብረን እንተባበራለን። ይሄ ዝም ብሎ የትምህርት ሚኒስቴር የምናምን ብቻ ጉዳይ አይደለም፣ እኛም እየለፋን ነው ያውቁታል እነሱም። ሁሉም ግን እንደዛ ማድረግ አለባቸው። የግል ያሉት እንደዛ ማድረግ መሳተፍ የማይችሉ ከሆነ የሚመጣላቸው የተማሪ ቁጥር እየቀነሰ መሄዱን ካዩ ቢዝነሱን ማዋጣቸው ከሆነ መዝጋት አማራጭ ነው ብዬ አስባለሁ። እንዳስፈልጋግነቱ መርጅ ማረግ አጋጥም ነው አማራጭ ነው ያስባሉ። 2 3 1 ላይ ሆኖ ፕሮግራም አንድ ለማድረግ ቢያደርጉ ጥሩ ነው ይያምናሉ። ይሄን አይነት ነገር በአሶሲሽን በጉልበት ሄዳ አርጉ ልትል አትችልም። ምክንያቱም ያንዳንዱ ፒኤልሲ ነው የራሱ መብት ነው ያለው የራሱ የቢዝነስ አቋም ነው ያለው። እሱ አስቸጋሪ ያደርገዋል። ነገር ግን አሁን አሶሲየት ዲግሪውን ለመስጠትም እናንተ ፈቃድ አላችሁ? ሂደቱ ፈቃድ አሰጣት ሂደቱ ምን መሆን አለበት? ሲስተሙ ራሱ የለም። ስለዚህ በአዲስ በፖሊሲያቸው የተካተተ አይደለም ቀደም ያልኩት አሶሲየት ዲግሪ። ስለዚህ መታረጋጋ ምንድነው አልተካተተም ብለዝም አትልም። ችግሩ ያመጣው ችግር ሲመጣ ሶሉሽኖች ብዙ መኖር አለባቸው። ችግሩ ብቻ ያወራህ መኖር የለበትም። ጊዜያዊም ቢሆን ያንን ችግር እንዴት እንወጣው? አንድ በጣም ኮ ኢምፖርታንት ነው። በየአመቱ 200,000 300,000 12 ያክል ተማሪ ዝም ብሎ ስራፈት የሚሆን ከሆነ በናሽናል ሌቭል ይሄን ያህል ተማሪ 12 ያክል የደረሰ ስራ ያላገኘ ያስክምት ይደር ከሆነ መጨረሻ ላይ ፈተናው ከባድ ይሆናል። ስለዚህ አሁንኑ ፈተናው ለማስተንፈስ ያንን ችግር እነዚህን ትራፕድ የሆኑ እንትኖች ሲስተሙ ያነቃቸው ናቸው። የተማሪዎች ችግር አይደለም ሲስተሙ የፈጠራቸው ውጤቶች ናቸው ብዬ ነው ማምነው። ሲስተም እኛ በትምህርት ዓለም ላይ ያለነው ሰዎች የፈጠርናቸው ሰዎች ናቸው። ስለዚህ ለነዚህ ሶሉሽን
associate degree ميلو عند solution ناو قدم دالكو skill masters للا للا solution ناو اهم encourage يتدرج لجوجو at least الدلين دي نوراتشو مارك at the same time the bound remedial منكسن دادرجو يدegree possibility اتشوم اندي اغنيو okay لجيو and 4.0 اغني لجوكو يسال تفليو دقال بتمرتو 4.0 اغنتو okay ليور كو كويشلا فتناكو راسن يشالة بفلسفنا مكيرك فتنا يمج الرشاو يسولي يملكا مسارع عدل ما نمسوا يا من بفتنا ملكانو بلو قلن يالن عماراج السلوانانو لقزيو للا منغر سلالل ببزا سلوانان سلزي كنسترومنتوشو عندنو يتماري نوكات لملكات فتنا بيتش عدل بروسسو لا يالو بروسسو قنجو كوهنا يميوتوتم قونجو نو ميونوت ماني بروسسو قونجو كهونا يميوتوتم قونجو نو ميونو مكنياتم لم بلو نو ميودكوت غبتا يان بدق ما راك الله بنيام سلازي علافينت الله يا منغست مل انستيتيوشنوچنم منغستم راسو انيام كلاچن باند لا هونن اهون اني بتام اجيج بتام مياساسوين يالو نا بيقنن قلف ينساي نغير بينور اندزي ليجوچ اهون 1 مليون كمنامن هونوال يال تسكالاچو من دنوم نارگاچو بزایالو بیهدو 5 میلیون بیهونو 4 میلیون بیهونو من یارکاچو متیر سلازی لزی سولوشن گیزاون بیهون یاناینس سولوشن وسل ناقربالن منگسم ارگتانیا نه امراچ طرو کونا نا میسرا مسلو کدايو یاگزانال یاسبال اند ایدیا نو لولوچن بیتایگو اندزیا نو سلازی دفار هونو خولاچنم اند اند حساب بماقرب لجوچن متادگ مچال አለبن بیا منال سو هی سوس بمتو قدما وطئت قطعي متاثم لاي اندامي دقم عمنا حال رقطان يانا كان متاعت انو سلطة ردهونو السوالي تنش اندقنا دي لام دنقات الي فترة سلامي چل انديت مكالباسي چالالس انديت اندال كدق متابرار رالي نالا اندى يانا اگر چگر سيماتا چگر نوبلن من نورا كونا حالاف اندتم سيماتا يا هلا في النتو مات أن الله يالنجو هول ما هلا في نبي يسوع الله عند سيستم استيال مودوا أير مانجر قالي دنا أير مانجر است عند أوروبلان أير لهندي برا كاسفر لقى بزوجة أو إسات تفعله كمي كان يجمعرو نسألنا كمي سارو جمعرو هولم بيجي لبلي إسات تفعل يا نسوت إذنو كواليتي ما متى سلزي عند شجرة الله سبحانه هولم بيجي لبلي علود عند غرشاچو تنسين شاستوا زين ورايشال ما አይ ወላጅ ማ አገባውም ስለ ትምርት መምህር ማ አገባውም ትምርት ሲስተሙ ቆንጆ ከሆነ ይሰራ ወርቅ የሆነ ሲስተም ያለበት አገርም እንደ አሜሪካ ያለ ወላጆች ተሳትፎና በተማሪዎች ጥንካሬ ነው ትምርት ቤቱ እየጠነከረ ሄደው ወላጆች አስተማሪዎች እና ባንድ ላይ በመግባባት ማህበር በማቋቋም ትምርቱ ፕሮግራም እንዲሻሻል በማድረግ አብረው እየተጓዙ ነው ስለዚህ ስቴክሆልደር የምንላቸው በዛ በትምርት ዓለም ላይ ኢንተረስ ያለው ሰው ወላጅም ባሆንም እንኳን ይሄ ሁሉን የሚነካ ነገር ስለሆነ መሳተፍ አለበት ይያምናለሁ ስለዚህ በምንም ምክንያት ነው መምራን የሚወቀሱት ካል ተማሪም ለምን ይወቀሳልልን ነው ተማሪ እኮ ጫጤውት የሚጫጤውት የሚል ተማሪ አለ ኦኬ ፈተናው እኮ አንድ ላይ ሰጥ የተባለው እኮ የተወሰነው ተማሪስ ቁጭ ብሎ ኖት ሳይወስድ ሳይማር ከጓደኛዬ ኮፒ አረጋለሁ ብሎ የሚያስ ስላለ ነው ስለዚህ ተማሪ የሚወቀሰው ጥሩን ተማሪ ሳይሆን ጎበዙን ተማሪ ሳይሆን እንከን ያለው ተማሪ መወቀሳለሁ አስተማሪን ጋር ብንሄድ የዛነት እንከን የሌለው ፍጹም የሆነ አስተማሪ ነው ማለት አጭ ባንዳንዱ ራስን አፕዴት የማያደርግ ምንም ነገር ባለፈው ለ10 አመት ባንድ ኖት ብቻ የሚጠቀም ታገኛለህ በሌላ በኩል ሪሰርች የሚያደርግ የሚጽፍ መምህር ታገኛለህ ስለዚህ ሁላችንም የኛ ነው ችግሩ ብለን መሄዳችን ነው እንጂ የሚያወጣው ስለዚህ ይሄ ከተሳታፊ ወከለው ተማሪውም አስተማሪውም ወላጅም ሁሉም እንደ ተሳታፊነቱ አስተዋጽኦ ቢያደርግ ትልቅ ኃላፊነት ያለበት ትልቁ ነገር ቢወስድ ቢየነም ወስደው እንደ ሰባቱና ሪሰርች አረግ እንዳገኘው አብቃው መጣል የሚባል ነገር የለም ኤፍም ካገኘ ወደሚቀጥለው ክላስ እንዲሄድ አብቃው የሚባል አቋም እንደነበር አቃለሁ ኢቭን ኮሌጅ ውስጥ ይደረግ ነበር ልጅ ወድቋል ፋግንቶርስ ኤፎፌክስ እየተባለ እንደውም ኤፍን ፍቀህ ሳምሃው ወደሚቀጥለው አርክ ይሄ ሁሉ ሲደረግ ቅድም ስናገር መጀመሪያ አዳምጠኝ ከሆነ ይሄ ሁሉ ሲደረግ የሚያረጉ ሰዎች እና ማናቸው ሲል ነው ማዝደው ነው ምሁራን ናቸው
የተማሩ ናቸው ድል ያገኙ ናቸው ቢያንስ ቢያንስ ፍርስ ዲግሪ አላቸው ሃይ ስኩል ጨርሰዋል ወይስ ሰከንደሪ እንደዚህ አይነት ነገሮች ሲመጣ ረህ ነገር ትክክለ አይደለም በማለፍ ፈንታ የዘመኑን ተጽዕኖ ወይ መዘው ፖለቲካን በለው የምናን ተጽዕኖ ላይ ብቻ ለሱ በርከክ በማለት ዝም ብሎ ሲያረጉ ስለነበረ ነው። ስለዚህ ፍሪ ፕሮሞሽን የሚባለው ተማሪዎችን አትጣሏቸው ወደፊት የሚለው አብቃው የሚለው ችግር ካብቃው ውስጥ አንዱ ቅድም ሲናገር ሰምተን ከሆነ 25% 30% 40% ምናምን የሚያገኙስ ልጆች ነበር ወደ ዩኒቨርሲቲ እንዲሄዱ ይደረገ ነበረው። ፐርሰንቱን ለመሸፈን መቆረጫ የሚል ቁጥር 700 600 እየተባለ ስለሄደ ሰው አላወቀም ነበር 30% በ30% በ40% ተማሪ ማለፍ። ይሄን ሀቅ አውጥቶ ሲስተሙን የጣለው ትብብር ነው። ሳናውቀው ለሁሉም ተሳታፊ ሁላችንም ተሳታፊ ሆነን የጣልነው ሲስተም ነው። ልክ ያን እንደጣልነው ኃላፊነት አለብን ብድግ የሚልበት መንገድ መሄድ አለብን። መምህራን በመለከት መምህራን ድሮ የሁለት አመት የክረምት ትምህርት ምናምን ያሩ ፔዳጎጂ እውቀት እንዲኖራቸው ይደረግ ነበር። ፎከስ መምህራን አንድ ቦታ ሁለት ቦታ ብቻ ነበር ድሮ የሚሰጡ። እኛ መምህራን ማሰልጠን መምህራን የሚያሰለጥኑ የፕራይቬት ኢንስቲትዩሽኖችም ነበሩ። እነሱም ያቋማቸው መንግስት ነው። መምህራን እንዲበዙ ከተፈለገ ለምን ነው በየቦታው የማይሰለጥኑት? ግብቷል። ለምን ነው መንግስት ብቻ መምህራን የሚያሰለጥኑ? አሁን በግል ያሉት ዩኒቨርሲቲዎች ፒኤችዲ ፕሮግራም እና ማስተርስ ፕሮግራም ለማድረግ ብዙ የፒኤችዲ መምህራን ያስፈልጋቸው። እነዛን ለማምጣት የራሳቸው የሆነ ትምህርት ቤት ያላቸው እየለመን ነው የምናሰለጥነው ልጆች ሰዎች ፒኤችዲ እንዲያገኙ። ይሄ መቀነጃጀትና አንድ ላይ መሄድ አለበት ብያለሁ አምናለሁ። ስለዚህ ሁለቱም በኩል የተሰጠው እንትን ግልጽ ይሁን ሁሉም ይወቅ እነከለናት እንኳቸው ምናምን የሚለው ነው። ኖ ጥሩ ነገር ሲሰራ ሁሉም እንደሚሸለም ሁሉ እንደመጠኑ ችግርም ሲመጣ በዛ ላይ አብሮ የተሳተፈው ሁሉ የራሱን የግል አስተዋጽኦ ማድረግ አለበት። እኔ ወላጅ ነኝ ልጆች ያሳድጋለሁ ራይ ስለዚህ እንደ ወላጅነት ኃላፊነት ነበረብኝ ልጆችን መቆጣጠር በየቦታው መሄድ እንዳለባቸው ምን ኮርስ መውሰድ እንዳለባቸው ግሬዳቸው መመልከት ኃላፊነት አለ ወላጅ ስል ያን ማለት ነው። አስተማሪ ስል ኢንትረስ ኖሮት ምናምን ኖሮ አዎ ስለ ኑሮ ተወርቷል አስተማሪ ደሞ ዝም ትንሽ ነው በደንብ ነው የምናውቀው። ኦኬ ግን ያለ ብለህ ነገሮች እንዲበላሹ አታደርግ። በዛው መጠን አብረት ሳተፋለህ ገንዘብ ለምን የማይሰጣችሁ ብለው ወደዛ ኤሪያ መሄድ ለኔ ያስቸግረኛል። አሁንም ደሞ ሌላ ድንጋጤ ክሮዲው እንዳይፈጠር እንደዛ ሊሉ ያስቻለ ምንድነው የደረስክበት እንዴት ተደርጎ መቀልበስ ይችላል የሚለውን አንስተ አጠቃላይ ደሞ ቀደም ሲሉ በርካታ ከጮቡታችን በርካታ መፍትሄዎችን ሰጣህል ግን ዋናውና አንኳር የምትላቸው ደግሞ መፍትሄዎች ለባለድርሻ አካላት ለሁላችንም ተጠንና በዚሁ እናጠቃላለን። እሺ ባለፈው የመጀመሪያው ውጤት ሲመጣ 900000 ተፈተኑ ተብሎ 3.7 አለፈ ሲባል ጥያቄው መጣልኝ። ልክ እንደዚሁ እንዳንተ እንደ ጋዜጠኛ ጠይቆኝ ነው በሚቀጥለው አመት ምን ይሆናል አለኝ። አይታየኝም የተለወጠ ነገር አልኩ። ይሄን የምልበት ምክንያት ተማሪዎች የሚመጡበት ቦታ ባለፈው 10 አመት ልበለው አጭር ላርገውና ሲስተሙ የተወሰነ ተማሪ ችሎታ ያለው ተማሪ ብቻ ነው ይዞ ፕሮዲስ ሊያደርግ የሚችለው። ሲስተሙ ብድግ አላለም። በትንሽ አለፉ የተባለ ሳይያውቁት ሌቨሉን ዝቅ አርገውት በ30 በ40 በመናምን ፐርሰንቴጅ ያለፉ ነው የቀጠሉት። ሰደንሊ ማለፊያውን ስትለውጠው ልጆች ተለውጧል ማለት አይደለም፣ ሲስተሙ ተለውጧል ማለት አይደለም። ለመለወጫ ጊዜ ያስፈልጋል እንጂ ዝም ለባን ጀልታርጋት አትችልም ናልክ ቅድም ስናገር ከሁለት። ስለዚህ 3% ነበር ባለፈው ጊዜ፣ አሁን 3% ነው። አሁን 12 ያክፍል የሚማሩ የነበሩት 11 ያክፍል ነበር አይደል? 11 ያክፍል ሳሉ የተለወጠ ነገር ነበር ወይ? አልተለወጠም እንዳለው የነበረው ነው። አሁን 10 ያክፍል ያሉትም አልተለወጠም እንዳለው ነው ያሉት። ስለዚህ ፈተናውን ስትደርስ 12 ያክፍል ስትደርስ አይ ያለው ፈተናው ላይ ብለህ የምትጠብቅ ከሆነ 10ኛም ላይ 9ኛም ላይ ምናምን ላይ መሻሻል የምታደርግ መሻሻሎችን ዲስከስ ማድረግ ያስፈልጋል። ተጨማሪ ክላስ ነው፣ ቅዳሜን መጨመር ነው፣ የትምህርት አይነቶችን መለወጥ ነው፣ ወዴበር ለውጥ የሚለው ያን ዲስከስ ማድረግ ያስፈልጋል። ባለሙያዎችን ማድረግ አለባቸው። ግን ሲስተሙን እንዳለ ቁጭ ብሎ ቅመማ ቅመሙን ሳትለውጠው አንዴ ፕሮዲስ የምታረጋውን ምሪንዳ ወዳለውን ምሪንዳን መጠጥ ልንገር። ኦኬ
يمرين دا متات اند اب اند داون لوت اميتشلو وسط يالون طامن يلوت كفلك وسط متلوطو نغر بنور على فتاتلو كاللوت كو كن يانونو سيستم سيستم نو ميسات سيستم تيست نو ميسات ادلم سلازي من يلوت من لوطنال اندي لوت كاسفلغا برسنتيجو من لوطنال يميلو نغر اسكال سلازي نو سول ود سوليوشن سمطا ايهي زمبلو قوم لبان يمتلوطو ادلم شيدت سلهونا pipeline ulai system ulai endezi argel asreda kefekedkelin እሺ industries bitgaba yetowsene samuna metamirt bihon okay engidi andand soch yetamariochun demo demirt wosadacho inde ndayilu na endezi adella system la masreda tfelge no pipeline la yemilon neger lemal yetowsene samuna fabrika metam binorhna yetowsene samuna kaleru qay bihon ihe gabeya beyatab قي بمون فنتال يلا كلر مهون አለበት بله بتحسب بيچا يهون بتل بيچا لما ادرك تزغاجال ادرل لوت كاسابن قيال التساكالتمنا ودا بيچا لارغاوالك ترو نو بلان تارغال كن قيوچو من تارغاچوال اوريدي بجي حالوت ايه نو بايبلاين لاي ملو بجي حالوتن اوريدي بسيستمو مكنيات بقلاتاچو مكنيات አልشطل يالوتن سكسسفول يالهونو ماركت من تارغاوال መንገድ መኖር አለበት አንዱ ኦፍ ኮርስ ትርግ አርገ ቆሳቁስ ስለሆነ ዳምፕ ማረክ ይችላል ሰው እንደሱ ማረክ አትችል ስለዚህ ፓይፕላይን ላይ ያሉት ይሄ ነገር ፊልተር ያረገ ሚዛቸው ልጆች ሶሉሽን ያስፈልጋቸዋል ባጣዳፊ ወይንም ትንሽ በኢመርጀንሲ መልክ ትምርት ቤቶቹ ላይ ተጨማሪ ነገሮች ይሄን አርጉ መባል አለበት እንዲሻሻል ካስፈልገ ወደኋላ ሄደ ደግሞ ብቻ ያልኩት ቅድም ምታረጋቸው ነገሮች ፕሮግራምን ከዚህ ጊዜ ጀምሮ ወደዛ ያሉት ከጥናት ፍል በታች ያሉት በዚህ መልክ ይሄ ነገር ተጨምሮባቸዋል ይሄ ነገር ቀንሶ መባል አለበት ብዬ አስባለሁ ስለዚህ ሶሉሽኑ በታይም የሚሄር ነው ቀስ ያለ የሚሄር ነው ይሄ ቀስ ያለ የሚለው ነገር የሶስት አመት ሊሆን ይችላል የአራት አመት ሊሆን ስለዚህ መሪዎች ማድረግ ያለባቸው ቆምትልና ይሄን ችግር ከዚህ ወደዚህ ለማውጣት ምን ያህል ጊዜ ወስድብኛል እነማን ናቸው ሲስተም ውስጥ ያሉት ብለህ ፕላን አውጥተህ ይሄ 3 አመት ይሄ ምናምን አመት ይሄ አይነት ችግር አለው ግን ከኋላ በኩል ጥሩ ነገር ይመጣል በአገሬ ወደ ጎንደር ሳድግ ወደ ዋና ምናምን ምን ሄደውኛ አንገረብ ቃህ የሚባል ወንዞች አሉ በልጅነት ሮጠት ሄድና ዋና ውስጥ ገባል ምን ነገር ነገር ምን ጥሩ ገፊ አለ ተጠንቀቅባ ጥሩ ገፊ ማለት ከላይ ዝናብ ዘንቦ አንተ ንጹሃነ ብለ ስታሰብ ከኋላ ገፍተ የሚመጣ አለ ያም ጥሩ ገፊ መምጣቱ የምታውቀው ኦሬዲ ያለህበት ውሃ ተለቅላል ይጨምራል አይጨምረው ውሃ በድንገት ስለዚህ ጥሩ ውሃ መስሎ እንዳትታለል የሚመጣ ነገር አለ ይዞ ሊሄር ነው አይን ነገር ነው ከኋላ የሚመጣ ነገር በትክክል አድርገህ ጥሩ ገፊ አልኩት አሁን ጥሩ ሲስተም እየመጣ ከሆነ ፊት ለፊት ላይ ትራፕ ሊሆኑትን ሶሉሽን ማግኔት ኖርባል ቀድም ያልኩት ልጆቹ ሶሉሽን ያስፈልጋቸዋል ዝም ማስተርስ ኤግዚስት ኤግዛሚኔሽን በዲግሪ ለማግኘት ያልቻሉ ልጆች አሉ አለ ኤግዚስት አሁን መንግስት ምን አደረገ ኦኬ በአመት አንድ ጊዜ ከመሆን በአመት ሁለት ጊዜ ይፈተኑ አለ ምን ማለት ነው ሞርድል ያገኙ የተፈተኑ እንዲሄድ ማለት ነው ይሄም ሶሉሽን ነው ኦኬ በቂም ባ ስለዚህ ሶሉሽን የሌለበት አካሄድ መሄድ የለብንም ፕሮብለም ብቻ በማውራት አይደለም ሶሉሽን የሚመጣው ፕሮብለም ለሶሉሽን ነው መሪ ማለት አማራጭ የሚፈልግ ነው ኤክስኪውዝ የሚፈልግ አይደለም ኦኬ አማራጭ ፈልጎ እዚህ ወደ አያት ሄድ ብትለኝ እኔ ኦኬ መንገዱ እኮ ተዘግቷል ዛሬ ይሄ ያለ ነገር ስላለ ብትልህ አማራጭ አልሰጠሁም ኤክስኪውዝ ነው የሰጠሁ አማራጭ የምሰጥህ ግን ኦኬ ተዘግቷል በቦሌ ዞር ይሄዳለሁ ካልክ አማራጭ ነው የምሰጠው ስለዚህ መሪ ነን የምንል ሰዎች ሁሉ በየቦታው በየችሎታችን ማኔጅ ማድረግ ያለብን አማራጭን እንጂ ኤክስኪውዝን መሆን ያለበትም ያምናል አሁን እየተሞላ ነው ያለነው እኛ ይሄኮ የሆነ በዚህ ምክንያት ነው የሆነኮ ባስተማሪው ነው ይሄኮ ይሄ ሶሉሽን አይደል ሶሉሽን ሊሆን የሚችለው አማራጭ ያድርጉ አማራጭን ይለቁ አንዱ አማራጭ አልሰራ ካለ ሁለተኛ አማራጭ ይያለ ይሄዳል ትምርት ላይ ደግሞ ቁጭ ብሎ በዚህ ማለም ላይ ያሉት ቁጭ ብሎ ተነጋግረው ይሄ ነው ሲስተሙ አሁን ያለን ችግር ይሄ ነው ፓይፕላይን ያሉት በዚህ ንወጣቸው ቪክቲም አናርጋቸው ብሎ መጓዝ አለባቸው ብዬ አስባለሁ።
በጣም መልካም እኔም እንግዲህ እንደ አሃዱ ያስኩት ሐሳብ በዚህ ጉዳይ ላይ የገዘፈ ሰፋ ያለ የምሁራን ስብስብ የሚገኝበት የምክክር መድረክ ቢዘጋጅና ቶሎ ወደ መፍትሄዎቹ የተለያዩ ከሁሉም አቅጣጫ ከየማዘናቱ እንደዚህ ዛሬ አንተ በጣም ብዙ መፍትሄዎች ሰጥተሃልና እነሱንም አዋቅሮ ወደ ስራ መግባት ያስፈልጋል ዶክተር አረጋ በጣም ነው ማመሰግነው እዚህ ድረስ ሰዓትን ሰውተህ መጣህ ያገባኛል የትምህርት ጉዳይ የልጆች ጉዳይ ያገባኛል የተማሪዎች የትውልድ ጉዳይ ያገባኛል ስላልክ አከብርሃለሁ አመሰግናለሁ በአድማጮቼ ስም ጉዳዩ ሰፊ በመሆኑ በዚህም በሌላም ርዕሰ ጉዳይ በቅርቡም ደግሞ አንድ መጽሐፍ አሳተመሃልና እሱ መጽሐፍ በተለይም በማዕድን ዘርፍ በመስራትህም በወርቅ ላይ ቆንጆ የሆነ መጽሐፍ አሳተመሃል እንኳን ደስ ያለህ በሱን በተመለከተ ደግሞ ሌላ አጀንዳ ይዘን እንደምጠራህ ተስፋ አደርጋለሁ እንደምትመጣ ውድ ቤተሰቦቻችን አብራችሁን ስለሆናችሁ ከልብ እናመሰግናለን አሃዱ መድረክ በዚሁ ተጠናቋል